ኢትዮጵያና ሴራሊዮን በኢኮኖሚና ማህበራዊ ጉዳዮች ላይ ለመተባበር የሚያስችላቸው መስኮች ላይ መክረዋል። በሴራሊዮን ይፋዊ ጉብኝት እያደረገ የሚገኘው የኢትዮጵያ ልዑክ ከሴራሊዮን ከፍተኛ አመራሮች ጋር ውይይት ያደረገ ሲሆን በሀገራቱ መካከል በፖለቲካ ጉዳዮች ተወስኖ የቆየውን ግንኙነት በአየር ትራንስፖርት፣ በኃይል ልማትና በሌሎችም የኢኮኖሚና ማህበራዊ ዘርፎች በማስፋት ለመተባበር የሚያስችላቸውን መስኮች በውይይት እየለዩ መሆኑን የልዑካን ቡድኑ አባል የሆኑት የማዕድንና ኤነርጂ ሚኒስትር ዶክተር ሳሙኤል ኦርካቶ ገልጸዋል። ኢትዮጵያና ሴራሊዮን የረጅም ጊዜ ፖለቲካዊ የሆነ ግንኙነት አላቸው። አሁን ደግሞ ኢኮኖሚያዊ የሆነ ግንኙነት ለመፍጠር ትኩረት መስኮችን የምንለይበት ፕሬዘንቴሽን ነው፣ መለየት ነው። እኛም ትኩረት ያደረግነው ለምሳሌ የኢትዮጵያ አየር መንገድ በዋናነት ወደዚህ ልዩ ትኩረት ሰጥቶ የሚሰራበትን እድል ለመፍጠር፣ በማይኒንግም ጥሩ እድል አላቸው። በዲያመንድ የሚታወቁ ናቸው። ከእኛም ከነሱም የሚገኙ ተሞክሮዎች ይኖራሉ። እሱ ላይም አብረን እንዴት መስራት እንዳለብን የምናይበት ነው። ሌላው ያው ሃይድሮ ፓወር ላይ ያስባሉ። እኛ ሰፋ ያለ የሃይድሮ ፓወር ልምድ አለ። ስለዚህ ከእኛ የሚፈልጉት እኛም ከነሱ የምንፈልገው በጋራ የምንጠቃቀምበትን ጉዳይ የምንለይበት ነው የሚሆነው። ሪፖርተራችን ዮም ሞገስ ከስፍራው እንደዘገበው የሴራሊዮን የውጭ ጉዳይ ሚኒስቴር ተወካይ ባዛ ቻንግ የኢትዮጵያና የሴራሊዮንን ግንኙነት ወደ ላቀ ደረጃ ለማሸጋገር ውይይቱ ጠቃሚ መሆኑን ገልጸዋል። Today's event is another milestone aimed at further strengthening the existing bilateral relations between Sierra Leone and the Federal Democratic Republic of Ethiopia. የዛሬው ሁነት በኢትዮጵያና በሴራሊዮን መካከል ያለውን የሁለትዮሽ ግንኙነት የበለጠ ለማጠናከር መሰረት የጣለ ነው።